ሰላም ጤና ይስጥልን የተከበራችሁ እና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ባሸባርነት የተፈረጀው የቸነግ ቡድን በራያ ቆቦና በአካባቢው አማራዎች ላይ የተደራጀ ግድያም ስወራና ሰቃቂ ወንጀል ድርጊት መፈጸሙን እንደቀጠለበት መሆኑን ነዋሪዎች ተናግረዋል። ኩራትና ክብራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የዕለተ ሰኞ ሐምሌ 26 ቀን 2013 ዓ.ም ምረት ዕለታዊ ዜናዎችን ይዘን ቀርበናል። ከለታዊ ዜናዎች ጋር አብራችሁ ቆይታ የማደርገው አባይዘር ነኝ። አርስተ ዜናዎችን በማስቀደም ጀምር። ባሸባርነት የተፈረጀው የቸነግ ቡድን በራያ ቆቦና በአካባቢው አማራዎች ላይ የተደራጀ ግድያም ስወራና ሰቃቂ ወንጀል ድርጊት መፈጸሙን እንደቀጠለበት መሆኑን ነዋሪዎች ተናግረዋል። በተባበረ ክንዳችን ማንነታችን እናስከብራለን አማራ በልጆቹ ተጋድሎ ታሪኩን ያድሳል ሲሉ ወደ ግንባር ያቀኑ የአማራ ወጣቶች ማህበራት አስታወቁ። በነባሩ ጭልጋ ወረዳ ዳዋ ዳንጉራ የሰባት ቀበሌ ህዝባዊ ኃይል አስፈላጊ ለሆነ ሀገራዊ ግዳጅ ወትሮ ዝግጁ መሆኑን ገለጸ። በአፋር ክልል በቀጠለው ውጊያ ሳቢያም 100 ሺህ ያህል የክልሉ ነዋሪዎች ከቀያቸው እንደተፈናቀሉ ከተለያዩ ረድኤት ድርጅቶች የወጡ መረጃዎች አመለከቱ። የመላው ኢትዮጵያ አንድነት ድርጅት መያድ አመራሮች፣ አባላትና ደጋፊዎች ደማችን ለሀገራችን ህልውና ሲፋለሙ ለሚዋደቁ ጀግኖቻችን በሚል ደማቸውን በመለገስ የዘመቻ ህልውና አጋርነታቸውን ማሳየታቸውን ገለጹ። በአዲስ አበባ ዩኒቨርሲቲ የንግድ ስራ ትምህርት ቤት በተለምዶ ኮሜርስ የሚባለው ተቋም በ15 ቀናት ውስጥ እንደሚፈርስ ተወሰነ። ክብራትና ክብራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን እኒንና ሌሎችንም ዜናዎች ይዘን ቀርበናል። እንድትከታተሉን በአክብሮት እየጠየቅን ወደ ዝርዝር ዜናዎች እናመራለን። ባሸባርነት የተፈረጀው የቸነግ ቡድን በራያ ቆቦና በአካባቢው አማራዎች ላይ የተደራጀ ግድያም ስወራና ሰቃቂ ወንጀል ድርጊት መፈጸሙን እንደቀጠለበት መሆኑን ነዋሪዎች ተናግረዋል። ባሸባርነት የተፈረጀው የቸነግ ቡድን በራያ ቆቦና በአካባቢው አማራዎች ላይ ዛሬም ጥቃቱን እንደቀጠለ መሆኑን የሚያሳዩ መረጃዎች እየወጡ ይገኛሉ። ነዋሪዎች እንደሚሉት ከሆነ ቡድኑ ወደ አካባቢው ከገባበት ጊዜ ጀምሮ አብዛኛው ህዝብ ከጥቃት ለማምለጥ ሲል ከቀየው ተፈናቅሎ ሸሽቷል። አማራን በጠላትነት የፈረጀው የሽብር ቡድኑ ከፍተኛ የሆነም የሰብአዊ ቀውስ እንዲፈጠር እያደረገ ነው ያሉት ተፈናቃይ ወገኖች ያደገበትን ዝርፊያም አጠናክሮ ቀጥሎበታል ብለዋል። በቆቦ ከአካባቢው ለመሸሽ ያልቻሉ አረንጓዴ ቢጫ ቀይ ሰንደቅ ዓላማ በቤታቸው ውስጥ የተገኘባቸውን አንድ አባትን ጨምሮ ሌሎች ወጣቶችንም መግደሉና ሴቶች እየተደፈሩ ስለመሆናቸውም ተገልጿል። ከፍተኛ የሆነም የውሃ ችግር በመኖሩ ህብረተሰቡ ላልተፈለገ እንግልት መዳረጉንና የዝናብ ውሃ እስከመጠቀም መድረሱን ተጠቁሟል። የአማራ ህዝብ ጠላት ብለው በፈረጁት በውጭና በውስጥ ባሉ ጽንፈኛ አካላት በሚደገፉ የቸነግ የሽብር ቡድን ታጣቂዎች በራያና በጠለምት በኩል የተከፈተበትን ጥቃት ለመመከት ብሎም በድል ለማጠናቀቅ ማንንም ሳይጠብቅ በተደራጀና በተናበበ መልኩ ጊዜ ሳይሰጥ እንዲታገል ጥሪ ቀርቧል። የፌዴራልም ሆነም የክልሉ መንግስት ለአማራ ልዩ ኃይል፣ ለፋኖና ለሚሊሻዎች በቂ የሆነ ስንቅና ትጥቅ የማቅረብ አቅማቸውን የመገንባት ታሪካዊ ኃላፊነታቸውን እንዲወጡ ተጠይቋል። ይህን በትጋትና በቁርጠኝነት እስካልተወጡ ድረስ ግን በታሪክ ከተወቃሽነትና ከተጠያቂነት ካቶም አይድኑም ብለዋል። ተፈናቃይ ወገኖችም አስፈላጊ የሆነ ሁለንተናዊ ድጋፍ ተጠናክሮ እንዲቀጥል ነው ጥሪ የቀረበው። በተባበረ ክንዳችን ማንነታችን እናስከብራለን አማራ በልጆቹ ተጋድሎ ታሪኩን ያድሳል ሲሉ ወደ ግንባር ያቀኑ የአማራ ወጣቶች ማህበራት አስታወቁ። የአማራ ወጣቶች ማህበር በባህር ዳር የስራ አስፈጻሚ አባላትና ደጋፊዎች ከወልዲያ የአማራ ወጣቶች ጋር በመሆን በራያ ግንባር ተገኝተው አጋርነታቸውን መግለጻቸውን አስታውቋል። የአማራ ህዝብ የገጠመውን የህልውና ትግል ለመቀልበስ እየተደረገ ያለው ሁሉን አቀፍ ትግል በመደገፍ ነው። የሁለቱ የአማራ ወጣቶች ሲቪክ ማህበራት በራያ ግንባር ተገኝተው አጋርነታቸውን በተግባር ማሳየታቸውን የገለጹት የአማራ ወጣቶች ማህበር በባህር ዳር በቅርቡ አቋሙን በግልጽ እንዳስቀመጠው የህልውና ትግሉ አንዱ አካል በመሆን ሌሎች ተግባራትን ሲያከናውን መቆየቱ ነው የተገለጸው። የዚህ ህልውና ትግል አንዱ ተግባር የሆነው በግንባር በመገኘት ህዝባዊ ኃይሉን የማበረታታት ሞራል የመስጠትና ወገናዊ ድጋፍ ማድረግ በመሆኑም ጭምር ድጋፋቸውን እያበረከቱ መሆናቸውን ያስታወቁት በቀጣይም የአማራ ህዝብ ህልውናው እስኪረጋገጥና ወደ ቀደመ ክብሩ እስኪመለስ ድረስ የአማራ ወጣቶች ማህበር በባህር ዳር እስከ መጨረሻው ትግሉን እንደሚቀጥልበትም ገልጿል። በመጨረሻም የአማራ ወጣቶች ማህበር በባህር ዳርና የአማራ ወጣቶች ማህበር በወልዲያ ሁሉም የአማራ ህዝብ ለዚህ የህልውና ትግል በአንድነት በመቆም አኩሪ ታሪክን እንስራ በማለት ጥሪያቸውን አስተላልፈዋል። አማራ ሚዲያ ማዕከል ከሁለቱ ማህበራት አመራሮች ማለትም ከወጣት ቴድሮስ ጌታቸውና ከኤፍሬም አሰፋ ጋር የቀጥታ ስልክ ውይይት እንደተረዳው በአውደ ውጊያውም እስከ መሳተፍ ደርሰዋል። ወደ ቀጣዩ ዜና ስናልፍ በነባሩ ጭልጋ ወረዳ ዳዋ ዳንጉራ የሰባት ቀበሌ ህዝባዊ ኃይል አስፈላጊ ለሆነ ሀገራዊ ግዳጅ ወትሮ ዝግጁ መሆኑን አስታወቀ። በነባሩ ጭልጋ ወረዳም ዳዋ ዳንጉራ በማዕከል ወታደራዊ የአቅም ግንባታ ስልጠና የወሰዱ
የአማራ ሚዲያ ማዕከል ምንጭ እንደገለጹት ከሆነ የተደራጀ አካል ብቃትና ወታደራዊ እንቅስቃሴ በማድረግ አካባቢያቸውን ነቅተው እየጠበቁ ይገኛሉ። ህዝባዊ ኃይሉ በዳዋ ዳንጉራም ይሁን በአካባቢው የቸነክ ተላላኪ ጽንፈኛ ጸረ አማራና ጸረ ሀገር ኃይሎችን እንቅስቃሴን ለማክሸፍ ከኗሮች ጋር በመናበብ በቅርብ ሆኖ እየሰራ እንደሚገኝም ተገልጧል። የላቅም ሀገራዊ ተልእኮን ለመወጣትም ወትሮ ዝግጁ መሆናቸውን ከዳዋ ዳንጉራ ለአማራ ሚዲያ ማዕከል የደረሰው መረጃ አመልክቷል። በአፋር ክልል በቀጠለው ውጊያ ሳቢያ 100,000 ያህል የክልሉ ኗሪዎች ከቀያቸው እንደተፈናቀሉ ከተለያዩ ረድኤት ድርጅቶች የወጡ መረጃዎች አመልክተዋል። 76,000 ያህሉ ተፈናቃዮች በ9 ጊዜያዊ መጠለያዎች ተጠልለው ይገኛሉ ተብሏል። ከትግራይ ጋር በሚዋሰኑት የአፋር ወረዳዎች ዋት ከክልሉ ልዩ ኃይሎችና መከላከያ ሰራዊት ጋር ውጊያ ሲጀምር በተለያዩ ቦታዎች ተደብቀው የቆዩ ተፈናቃዮች አሁን ወደ ጊዜያዊ መጠለያዎች እየገቡ እንደሆነም ተነግሯል። ሆኖም ተፈናቃዮች እያገኙት ያለው የምግብ እርዳታ በጣም ውስን እንደሆነ የክልሉ አደጋ መከላከልና ቅድመ ማስጠንቀቂያ ቢሮም የተከሰሰ ሲሆን ተጨማሪ እርዳታ ካልተገኘ አስከፊ ሁኔታ ሊፈጠር እንደሚችል አስጠንቅቋል ሲል ዋዜማ ነው የዘገበው። የበላው ኢትዮጵያ አንድነት ድርጅት መኢአድ አመራሮች አባላትና ደጋፊዎች ደማችን ለሀገራችን ህልውና ሲፋለሙ ለሚዋደቁ ጀግኖቻችን በሚል ደማቸውን በመለገስ የዘመቻ ህልውና አጋርነታቸውን ማሳየታቸውን ገለጹ። የበላው ኢትዮጵያ አንድነት ድርጅት መኢአድ ከቀናት በፊት ባሳወቀው መሰረት ሐምሌ 25 ቀን 2013 ዓ.ም ተመረጠ ከረፋዱ ጀምሮ የደም ልገሳ መርሃ ግብር አካሂዷል። ደማችን ለሀገራችን ህልውና ሲፋለሙ ለሚዋደቁ ጀግኖቻችን የተሰኘው የደም ልገሳ መርሃ ግብር የተካሄደው በአዲስ አበባ ስታዲየም አካባቢ በቀይ መስቀል ግቢ በሚገኘው በብሔራዊ የደም ባንክ አገልግሎት መስጫ ውስጥ ነው። የደም ልገሳ ሂደቱንም የአማራ ሚዲያ ማዕከል በስፍራው ተገኝቶ የተከታተለ ሲሆን የመላው ኢትዮጵያ አንድነት ድርጅት መኢአድ ተቀዳሚ ምክትል ፕሬዝዳንት አቶ አብርሃም ጌቱም፣ የድርጅቱ የትምህርትና ስልጠና ጉዳይ ኃላፊ አቶ ሰማኝ አብርሃምና መኢአድ የወጣቶች ጉዳይ ኃላፊ አቶ ለገሰ ወልደሃና ተገኝተው ተሳትፈዋል። አቶ አብርሃም በመልእክታቸው መኢአድ በቅርቡ ከፌደራል መንግስት ይልቅ በአማራ ክልል መንግስት የተሰጠውን የዘመቻ ህልውና ክተት አዋጅ በመቀበል መላ አመራሩ አባላቱና ደጋፊዎች እንዲሁም መላው የኢትዮጵያ ህዝብ በሚችለው መንገድ ሁሉ እንዲደግፍ ጥሪ ማድረጉን አውስተው የፓርቲው አመራሮች አባላትና ደጋፊዎች በስፍራው ተገኝተው ያደረጉት የደም ልገሳም የመግለጫው ተግባራዊ ክፍል መሆኑን አመላክተዋል። ከአዲስ አበባም የመኢአድ አመራሮች ደግሞ የመኢአድ የማህል ቀጠና ኃላፊ አቶ ወንደሰን አጎናፍርን ጨምሮም አቶ ቴድሮስ ማሞና የቀድሞው የሰራዊት አባል እንደነበሩ የገለጹትና አሁንም በአማራ ልዩ ኃይል ገብተው በዘመቻ ህልውናው ለመሳተፍ ዝግጁነታቸውን ያሳወቁት ጫን ያለው ዘየደናም ሌሎችም ደማቸውን ለግሰዋል። ምንም እንኳ ደማቸውን በበጎ ፈቃደኝነት ለመለገስ አቅንተው በደም ባንክ ሰራተኞች ምክር ምክንያት ሌላ ጊዜ እንዲለግሱ ቢነገራቸውም ከመኢአድ ሴት አባላት መካከል ወይዘሮ ይታየሽ አያሌው በስፍራው ተገኝተው መልእክት አስተላልፈዋል። በተመሳሳይ አቶ ውለታው ጌታቸው የተባሉ ማየት የተሳናቸው የመኢአድ አባልም በቀይ መስቀል ተገኝተው ለሀገራቸውና ለወገናቸው ክብር ሲሉ ለሚዋደቁ ጀግኖቻችን ያላቸውን አጋርነታቸውን አሳይተዋል። በደም ባንክ ሰራተኞች አማካኝነት በሌላ ጊዜም ተመልሰው ደም እንዲለግሱ ምክር የተሰጣቸው አቶ ውለታው መላው የአማራ የአፋርና የኢትዮጵያ ህዝብ የሚያደርገውን ህልውና ተጋድሎን ተመልሰው ደም በመለገስ ብሎም በዋሽንት በማንጎራጎር ጭምር እንደሚደግፉት አስታውቀዋል። ሌሎች የድርጅቱ አመራሮች አባላትና ደጋፊዎችም ተገኝተው በደም ልገሳው መርሃ ግብር በመሳተፍ በግንባር ከአሸባሪዎች ሰነድ ጋር ለሚፋለሙ ጀግኖች አብሮነታቸውን አሳይተዋል። ከብሔራዊ የደም ባንክ ያነጋገርናቸው ባለሙያም የደም ልገሳ መርሃ ግብሩ በተሳካ መልኩ እየተከናወነ መሆኑን ጠቅሰው በደም ልገሳው የተሳተፉም የመላው ኢትዮጵያ አንድነት ድርጅት መኢአድ አመራሮችን አባላትና ደጋፊዎችን አመስግነዋል። ሌሎችም በተመሳሳይ መልኩ የደም ልገሳ እንዲያደርጉ ጥሪ አድርገዋል። አማራ ሚዲያ ማዕከል ከመኢአድ አመራሮች አባላትና ደጋፊዎች በተጨማሪም ስታዲየም አካባቢ በቀይ መስቀል ግቢ ውስጥ በሚገኘው ብሔራዊ የደም ባንክ በርካታ ቡድኖችና ግለሰቦች ወረፋም የደም ልገሳ ሲያደርጉ ተመልክተዋል። የኦነግ ሸኔ የሽብር ቡድን በአሙሩና ኪረሞ ወረዳ በሁለት ቀበሌዎች በሚኖሩ አማራዎች ላይ ተኩስ መክፈቱን ነዋሪዎች ገልጸዋል። የኦነግ ሸኔም የሽብር ቡድን በሆሮ ጉድሩ ዞን አሙሩ ወረዳም ዲንጋም ጮምቤ ቀበሌም እድገት አካባቢና በምስራቅ ወለጋ ዞን ኪረሞ ወረዳም አሹ ቀበሌ በአማራዎች ላይ ተኩስ መክፈቱን ነው ነዋሪዎች የገለጹት። አማራ ሚዲያ ማዕከል ከአካባቢ ነዋሪዎች ለማጣራት እንደሞከረው የተደራጁ የኦነግ ሸኔም ታጣቂዎች ናቸው በአማራዎች ላይ ተኩስ የከፈቱት። በርካቶች ከመኖሪያ ቤታቸው እየሸሹ ወደ ጫካ እየገቡ መሆናቸውም ሰምቷል። የሚከላከልላቸው የጸጥታ አካልም ለማግኘት እንደተቸገሩ ነው የተሰማው። በአሙር ወረዳም ዲንጋም ጮምቤ ቀበሌ እድገት አካባቢ ሚሊሻዎች ለመከላከል ጥረት እያደረጉ መሆኑ ቢገለጽም ከአቅማቸው በላይ መሆኑንም ተጠቁሟል። በኪረሞ ወረዳም አሹ ቀበሌ ግን ከአሁን ቀደም በርካታ ሚሊሻዎች የሽብር ቡድኑ ሰለባ በመሆናቸውና ለመንግስት ትጥቅ የመለሱም በመሆናቸው ጭምር ነዋሪዎች ራሳቸውን ለማትረፍ እየሸሹ ነው ተብሏል። የሽብር ቡድኑ ተኩስ የከፈተው በተናበበ መልኩ ሲሆን በኪረሞም ሐምሌ 24 ቀን 2013 ዓ.ም ከቀኑ 8 ሰዓት፣ በአሙር ወረዳም እድገቴ ደግሞ ከቀኑ 9 ሰዓት ጀምሮም እስከ ቀኑ 11 ሰዓት መቀጠሉን ለማወቅ ተችሏል።
ኑዋሮች በጥቃቱ የተጎዱ ሰዎች እንዳሉም ቢገልጹም ማንና ምን ያህል እንደተጎዳ ግን ለጊዜው ለማወቅ አልተቻለም ብለዋል። ይመለከተው የመንግስት አካል ባስቸኳይ ደርሶም ማህበረሰቡን ከተበለጠ ጥቃት እንዲታደገውም ጥሪ ቀርቧል። በነባሩ ጭልጋ ወረዳም ዳንጉራ በቅማንት ኮሚቴ ሽፍቶች ከታፈኑ 4 ህፃናት መካከል ታግቶ የሰነበተው ቀሪው አንድ ህፃን 80 ሺህ ብር ተከፍሎም ተለቋል። በማከለው ጎንደር ዞን ነባሩ ጭልጋ ወረዳም ዳንጉራ በተባለው የገጠር ከተማ አካባቢ በሚንቀሳቀሱ የቅማንት ኮሚቴ ባደረጃቸው ሽፍቶች ሰኔ 28 ቀን 2013 ዓ.ም ተመረጥ ከረፋዱ 5 ሰዓት ላይ 4 ህፃናት መታገታቸው አይዘነጋም። ሰኔ 30 ቀን 2013 ዓ.ም ሁለቱ አንደኛው አደግሞም ከቀናት በኋላ መለቀቃቸውን አማራ ሚዲያ ማዕከል መዘገቡም ይታወሳል። እድሜያቸው ከ6 እስከ 13 ዓመት የሚሆናቸው 4 ህፃናት መካከለም የ6 ዓመቱን ህፃን ኑሩ ብርሃንን ለይተው በማስቀረት አጋቾቹ ጭካኔያቸውን አሳይተዋል። ህፃን ኑሩ ብርሃን ካንዶ ወርገደማ የገታ ቆይታ በኋላም ሐምሌ 24 ቀን 2013 ዓ.ም ተመረጥ በቤተሰብ በኩል 80 ሺህ ብር ተከፍሎ መለቀቁን ለማወቅ ተችሏል። በተያዘ ዜና ሽፍቶች በዳንጉራ ከተማም አካባቢ አማራ ሀገር ነው የተባለ ኗሪ ሐምሌ 10 ቀን 2013 ዓ.ም ተመረጥ ከቀኑ 8 ሰዓት ላይ ከብቶችን እየጠበቀ ሳለ በአሰቃቂ መልኩ በጥይትና በስለት ገለው የጦር መሳሪያውን ወስደዋል። ከብቶችንም ዘርፈው ወስደዋል ነው የተባለው። በሪዎችንም በጥይት ገለውና አቁስሎ መሄዳቸው ነው የተሰማው። ወደ ለቱ መጨረሻ ዜና ሰናልፍ በአዲስ አበባ ዩኒቨርሲቲ የንግድ ስራ ትምህርት ቤት በተለምዶ ኮሜርስ የሚባለው ተቋም በ15 ቀናት ውስጥ እንደሚፈርስ ተወስኗል ተብሏል። በአዲስ አበባ ዩኒቨርሲቲ የንግድ ስራ ትምህርት ቤት በተለምዶ ኮሜርስ ተብሎ የሚታወቀው አሁን ካለበት ሰንጋተራ አካባቢ በ15 ቀናት ውስጥ እንዲነሳም የሳይንስና ከፍተኛ ትምህርት ሚኒስቴር ውሳኔ ማሳለፉ ተሰምቷል ነው የተባለው። ትምህርት ቤቱ አሁን የሚገኝበት ቦታ ለባንኮችና ለፋይናንስ ተቋማት ፋይናንሻል ማዕከል ተብሎም የተለየ ቦታ በመሆኑ ተቋሙ እንዲፈርስና ወደ ሌላ አካባቢ እንዲሄድ ከውሳኔ ላይ መደረሱ ነው የተሰማው። በጉዳዩ ላይ ያነጋገርናቸው የትምህርት ቤቱ ዲን ዶክተር ወርቁ መኮንን ምንም እንኳን ውሳኔው በደብዳቤ ባይደርሰንም ተቋሙ በ15 ቀን ውስጥ እንዲነሳ የትምህርት ተቋማት ወደሚገኙበት 4 ኪሎና 6 ኪሎ አካባቢም እንዲዛወር የሚል ውሳኔ መተላለፉን ሰምተናል ብለዋል። ውሳኔው እጅግ የተቻኮለና ነባራዊ ሁኔታን ከግምት ያላስገባ ነው የሚሉት ዶክተር ወርቁም የንግድ ስራ ትምህርት ቤት በጠቅላላ ስሙም ሆነም ነባር ህንፃዎቹ በታሪካዊ ቅርስነት የተመዘገቡ መሆናቸውን ይገልጻሉ ሲል የዘገበው አዲስ ዘገባ ነው። በተያያዘ ዜናም ዛሬ ሐምሌ 26 ቀን 2013 ዓ.ም ተረፋ ላይ 4 ኪሎ የሚገኘው የተስፋ ገብረስላሴ ዘብሔረ ቡልጋ ጥንታዊ ቤት በግብረ ኃይል እንዲፈርስ መደረጉ እንዳሳዘናቸው የዓይን እማኞች ለአማራ ሚዲያ ማዕከል ገልጸዋል። መንግስት ጥንታዊና በቅርስነት የተመዘገቡ ቅርሶች ከመንከባከብ ይልቅ ማፍረስን እየመረጠ ነው ሲሉ ያማረሩት የዓይን እማኞች ከዚህ ድርጊቱ እንዲቆጠብም ጠይቀዋል። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የዕለቱ ዜናዎች እንዲህ ይመስሉ ነበር። ዕለታዊ ዜናዎችን ወደ እናንተ ያደረስኩት ደግሞ አባይ ዘውድ ነበር። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም ይሁን።